ሰላም በዚህ ቪዲዮ የምናየው አድቫንስድ የሆነ ፒዲኤፍ ሪደር አፕሊኬሽን እንዴት በቀላሉ ክሬት ማድረግ እንደምንችል ይሆናል። እሺ በመጀመሪያ ላይብረሪውን ኤክስትራክት እናድርገው። ዳውንሎድ ቴሌግራም ፒዲኤፍ ሪደር የሚላል እሱን አንዴ ታብ አድርገን ኤክስትራክት እሺ ቱልባር ላይ ቴሌግራም የሚለውን ነክተን ዲቫይስ ስቶሬጅ የሚለው ጋር እንገባና ኤክስትራክት እናደርገዋለን። እሺ ጨርሰናል። ኤክስትራክት አድርገን ወደ sketchware እንሄድ። እሺ አፕሊኬሽናችንን ክሬት እናደርግ። ሊኒየር ቨርቲካል እናስገባና ዊድዝ ማች ፓረንት ፓዲንጉን ደግሞ 0 ብናደርገው ይመረጣል። ያው ፒዲኤፉ የራሱ ፓድ ስላለው ማለት ነው። እሺ ኢቨንት ኦን ክሬት ጋር እንሄዳለን። ብሎኩን ቴሌግራም ጋር ለቅቄዋለሁ እንዴት ኢምፖርት ማድረግ እንዳለብንም ከዚህ በፊት የሰራሁት ቪዲዮ ላይ ማየት ትችላላችሁ። እሱ ጋር እንገባና ቦቶም ጋር ሄደን ፔስት ሚ ኦን ኮንቨርት ምትላለች እሷን ነካና የኮድ አይኮን ነክተን ሎንግ ፕሬስ እናደርገው እንዲመጣ ሴሌክቶል ኮፒ ብለን ክሎዝ እንለዋለን። እሺ ይሄን እንደልተው ያስፈልጋል። ቪው ጋር ሄደን ሊኒየሩን ነካና ኮንቨርት የሚለው ጋር እንገባለን። እሺ ከሊኒየር ላይአውት ወደ ምን ነው የምንቀይረው? እሺ ፔስት እናድርግ እስኪ ወደዚህ እንቀይረዋለን ማለት ነው። እሺ በድጋሚ ወደ ኢቨንት ኦን ክሬት ጋር እንሂድ። በተመሳሳይ እዛው ብሎክ ጋር እንግባና ቦቶም ጋር ፔስት ሚ ኦን ኢምፖርት ምትላለች በተመሳሳይ እሷን እናስገባና የኮድ አይከን ነክተን ሎንግ ፕሬስ ሴሌክቶን ኮፒ ክሎዝ ዴሊት እናደርግና እንመለሳለን። እዛው ኢቨንት ጋር እንዳለን ፕላስ አይከኗን ነካና ኢምፖርት የሚለውን ነክተን አድ እናደርጋለን። እሺ ኢምፖርት ጋር እንግባ። ምን ነው እናደርገው? አሁን ኦፕሬተር ጋር እንሄዳለን። ኦፕሬተር ጋር ሄደን አድ ሶርስ ዳይሬክትሊ የሚለውን እንወስድና እዚህ ጋር ኮፒ ያደረግነውን ኮድ ፔስት እናደርገዋለን ማለት ነው። እሺ ሴቭ እንለዋለን። እሺ አሁን እንመለስ። ምን ቀረን? ፒዲኤፍ ፋይላችንን ኢምፖርት እናድርገው። አሴት ጋር እንግባና ቶፕ ራይት ላይ ያለችውን አይከን ነክተን ፒዲኤፍ ፋይላችንን እንመርጣለን። ቴስት ፒዲኤፍ ይሄን መርጫለሁኝ። እሺ 3 ነጠብጣብ ነካና ሪኔም ሴሌክቶል አድርገን ኮፒን በለው። ያው እንዲቀለን ነው ከምንጽፍ ካንስል እንልና እንወጣለን ከዚህ። እሺ ቀደም ኤክስትራክት ያደረግናቸውን ላይብረሪዎች መምረጥ ይኖርብናል። እዚህ 9 ናቸው ብዛታቸው። ከነዚህ አንደኛው ቢጎል አይሰራልንም። 9ኙንም ላይብረሪ ማርክ እናደርጋለን። እሺ እንመለስ። ኦን ክሬት ጋር እንሂድ። ብሎካችን ጋር እንግባ እስቲ በድጋሚ ፑት ሚ ፈርስት ምትላለች እሷን እናስገባት። መጀመሪያ ትንሽ ስክሮል እናደርግና ፍሮም አሴት ይላል ፋይል ኔም ዊዝ ኤክስቴንሽን እሱን እንወስደዋለን። ስክሮል ታይፕ በሁለት ነው፣ በቨርቲካልም በሆሪዞንታልም ነው ስክሮል ያማርጣቸዋል። እኔ በቨርቲካል ብያለሁ። ደብል ታብ የሚለው ደግሞ ደብል ታብ ሲሆን ዙም ኢን እና ዙም አውት ለማድረግ ነው። ኢኔብል ስዋይፕ ቱ ቼንጅ ያን ያክል ነው። ፔጅ ስፔሲንግ አንደኛው ከአንደኛው ገጽ ያለውን ክፍተት ለመመጠን ነው በዲፒ። ዲፎልት ፔጅ ደግሞ በቀጥታ አፕሊኬሽኑ የትኛው ገጽ ላይ አድርጌ ልክፈትላችሁ ነው። ኢንቫሊድ ከለር ፔጅ ደግሞ ባዶ ስፔስ ሲሆን የሚሰጠውን ከለር ነው። እታች ደግሞ አለ ስክሮል ስሮ ሲንግል ፔጅ ላይክ ቪው ፔጀር የሚለው ይሄ ሆሪዞንታሊ በመታደርጉበት ታይም በጣም የሚያምሩበት እንዲኖር ያደርግላችኋል። ሆሪዞንታሊ ከሆነ እነዚህና አራቶችን ብሎኮች ተጠቀሟቸው። እሺ እዚህ ቦክሱ ጋር ምንድነው እናስገባው? ኮፒ ያደረግነው ወይንም ፋይላችንን ከነ ኤክስቴንሽኑ ማለት ነው። ከለር ደግሞ እዚህ ጋር የፈለግነውን መርጥለታለን። ዌይት እሺ ጨርሰናል። አፕሊኬሽናችንን ቼክ እናድርግ። እኔ ችግር ካጋጠማችሁ አፕ ኮምባት ዲዛይኑን ኦን አድርጋችሁ ሞክሩት፣ ይሰራል። ችግር ሊያጋጥማችሁም የሚችለው አንድ ላይብረሪ ሲጎል ነው። እንደምታዩት ነው እንግዲህ ፒዲኤፍ ፋይሉ በትክክል ሰርቷል። እስኪ ዳብል ታብ ያ በዳብል ታብ ሰርቷል።
ይሄ ዙም ኢን እና ዙም አውት ፒንች ስናደርገውም ሰርቶልናል ማለት ነው። ግን እዚህ ጋር አንደኛው ከሁለተኛው ገጽ ምንም አይነት ክፍተት የለውም ዜሮ ስላደረግነው ማለት ነው። ባይ ዲፎልት ዜሮ ነው። እንዲህ አድርገን በቀላሉ መስራት እንችላለን። በቀጣይ ቪዲዮ የሮቴሽን ሊስትነሩን እሰራላችኋለሁ።